የወራሪያን የጭካኔ ጥቅ ተግባራት አንገብግቧቸው የትግራይን ህዝብ የመኖር ዋስትናና ደህንነትን ለማስጠበቅ ውድ የህይወት ዋጋ የከፈሉት ጀግኖች የትግራይ ሰማዕታት የሚዘክሩበት ሶስት ብሔራዊ የሀዘን ቀናት በሁሉም አካባቢና በውጭ ሀገራት የተለያዩ ስነ ስርዓቶች ተካሂደዋል። ለዚህም ለህዝባቸው ሲሉ ህይወታቸውን ለገበሩ ሰማዕታት የትግራይ ህዝብ በአንድ ልብ መራር ሀዘን እያስተናገደ ይገኛል። የትግራይ ህዝብ እንደ ህዝብ እንዲቀጥል ያካሄደው አስደናቂ ገድል የጋራ ነበርና ሀዘኑም የጋራ ነው። በብሔራዊ የሀዘን አዋጁ ላይም እንደ አለት የጠነከረውና የትግራይ ህዝብ የአሸናፊነት መሳሪያ የሆነው አንድነት መንጸባረቁን የትግራይ ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ረዳኢ ሀለፎም ገልጿል። ጉዳትና ጥፋትም ለጋራ ነው የመጣው። ያንን ጉዳት ያንን ክህደት ያንን በደል ለመመከት ደግሞ በጋራ እንደ አንድ ሰው ወጥተን ነው የመከትነው። ለአንድ ዓላማ በጋራ ተሰልፈን ያን የመሰለ ውድ እና ክቡር የሆነ መስዋዕትነት ከፍለናል። አሁን ደግሞ ተነጻጻሪ የሆነ በተወሰኑ የትግራይ አካባቢዎች ተነጻጻሪ የሆነ ሰላም ስላለ ባገኘ ነው አንጻራዊ ሰላም መሰረት አድርገን እነዛ ሰማዕታት በወጉ ማክበር እና መዘከር አለብን። ለነሱ የሚገባ ክብር ሰጥተን ደግሞ ቤተሰቦቻቸውንም እንዲረዱ ማድረግና እንዲጽናኑ የማድረግ ስራ ነው መስራት ያለብን። ስለዚህ እንደ ትግራይ በሀዘንም አንድ ላይ ቆመን በትግልም አንድ ላይ ቆመን ሁሌም ቢሆን ከምንም ነገር በላይ የእኛ ትልቁ መሳሪያችን አንድነታችን ነው። ከምንም ነገር በላይ የእኛ የህልውናችን መሰሶም ቢሆን አንድነታችን ነው። ስለዚህ በዚህ ጊዜም ቢሆን በሀዘን ላይም ቆመን በአንድ ላይ ቆመን ሀዘናችን በጋራ የምንጋራበት ነው። ህዝቡን ከጥፋት ለመታደግ ህይወቱን ሳይሳሳ የሰጠው ጀግና ተጋዳላይ አደራ መላው የትግራይ ህዝብ ማለትም ዛሬም ድረስ በወራ ስር በሚገኙ አካባቢዎች ያለው ህዝብና በየመጠለያ ጣቢያዎች የመከራ ህይወትን የሚመራው ሁሉ በዘላቂ ሰላም እፎይታ እንዲያገኝ ከደረሰበት ሁለንተናዊ ቁስልና ህመም እንዲያገግም ነው። ዛሬ በትግራይ ጎዳናዎችና ድንኳኖች የሚሰማው እህታም ይሄው ነው። ከተፈረመ አመት ሊሞላው ቢቃረብም በተሟላ ሁኔታ ያልተፈጸመው የፕሪቶሪያው የሰላም ስምምነት አሁንም ሰላማዊ በሆነ መንገድ በሙልእነት እንዲፈጸም የትግራይ ጊዜ አስተዳደር ቁርጠኛ ነው ያሉት የትግራይ ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ረዳኢ ሀለፎም የኢትዮጵያ መንግስትን ጨምሮ የዓለም አቀፉ ማህበረሰብ አሁንም ስምምነቱ በተሟላ ሁኔታ እንዲፈጸም እንዲያደርጉም ጥሪ አቅርበዋል። ተፈናቃዮች ከተፈናቀሉበት አካባቢ አሁንም የትግራይ ህዝብ አለ ወይም እነዚያ የአማራ ታጣቂዎችና የሻዕቢያ ሰራዊት ባሉበት የትግራይ መሬት ላይ ህዝባችን ከፍተኛ የሆነ ስቃይ እየተሰቃየ ነው ያለው። አሁንም ቢሆን ኢትዮጵያ መንግስትም ይህን ኃላፊነት መወጣት አለበት። የዓለም አቀፍ ማህበረሰብ ቢሆን ያ ስምምነት ተግባራዊ እንዲሆን አስፈላጊውን ሁሉ ማድረግ ይጠበቅበታል። ተፈናቃዮችም ባሉበት ሆነው እንኳን የእለት ጉርስም የሚያገኙበት ነገር የለም። አሁን እነዛ ችግሮች እስኪፈቱ ድረስ የሁሉ ጊዜ መልእክታችን ይሆናል። የተለያዩ አካባቢዎችና በትግራይ ዲያስፖራ ማህበረሰብ ዘንድ የትግራይ ህዝብ በአንድነት ሰምሮ በጽናት ከሀዘኑ በመውጣት የሰማዕቶችን አደራ ከግብ ለማድረስ ቃል የሚገባበት ሰልፍ እንደሚካሄድም አቶ ረዳኢ ይፋ አድርጓል። ትግራይ የምትፈልገው ብዙ ነገር አለ ከእያንዳንድ ሰው። እነሱም በመስዋዕት አረጋግጠውታል። እኛ ደግሞ ከዚያ በታች ባሉ የሚጠበቅብንን ለትግራይ ማድረግ ያለብንን ነገር ለማድረግ ቃል የምንገባበት ነው። አርሶ አደሩም፣ ነጋዴውም፣ የገጠር ነዋሪውም፣ የከተማውም፣ ትግራይ ውስጥ ያለውም ዲያስፖራውም ሁሉ ትግራዋይና የትግራይ ልጅ ማድረግ የሚችለውን የመጨረሻውን አስተዋጽኦ ለማድረግ ቃል የሚገባበት ይሆናል።